من أعرفك؟ ነጻነ ኢየሱስ ይባረክ ማነው ስሙ ደሜ እንደምን ሰላም ከየት ሀገር መጣ ደሜ ከውሳና ከውሳና ለብቻ ነው ከማጋ እናተ ጋር ያጎት እናት አለች ማነው ስሙ የእናት ስም እሷ ዘነበች ዘነበች የት አለች የት ነሽ ነይ ዘነበች እዚህ ነው የምትማረው እዛ ውሳና ነኝ ውሳና ከእናት ጋር ለዚህ ፕሮግራም ነው የመጣው? አዎ ትላንትና እሷን ማን ነው? ልጆቹ ስራ ላይ ቢዚ ስለሆነ ሐኪም ቤት አስገባለሁ ብዬ ይዤ መጣሁት። ሐኪም ቤት አስገባ እሷን? አዎ ሐኪም ቤት ይዘን መጣው? ምን ሆናለች እሷ? እሷ ብዙም ጤንነትም ሌለም ይያለች። ምንሽ ነው የሚያምሽ? አሃ ምንሽ ነው የሚያምሽ በላት? አንዴ ጥሶ ኩኪት። ጀርባ ያማመኝና ይያለች። ለስንት ጊዜ አመመሽ? ቆይቷል ይያለች። ስንት አመት? እንጂ ሰሰንጃ ሶስት አመት ለሶስት አመት እና ጀርባዋን ያማል አዎ ያማል ሐኪም ቤት ሄደሽ ነበር ብላት ከትላንትና ጀምራ ማንንም አልቀመሰችም ሐኪም ቤትም አላስገባሁም እዚህ ነው አመጣው ልጅ እዛ ሄዳ ነበር እዛ ያልገበቸው ሐኪም ቤት የለም ሁሉን ገብታለች ሁሉ ገብታለች ግን ፎስ የለም የለም እዚህ ያማል አዎ ምግብም አያስበላትም አያስበላትም ያስመልሳል የሷ ልጅቷ ውጭ ሀገር አለች ያንተ ፎቶ ስታሳይም አላነ በስልክ ነው መጣውት ቦታውንም አላውቀም እሺ ሰባ መጥቼም አላውቀም መተም አታቀድሰው እኔ መጥቼ አላውቅም እሷ መጥታታውቀ እና ፎቶውን አሳየች አዎ በፎቶ ነው ኢሞ ላይ ላከች ከዛ በፎቶ ነው መጣውት ኢሞ ላይ አሳየችና እዚ ሂጂ አለች አዎ እንደዛ ስትል በኢሞ ላይ አይቼ በፎቶ ነው መጣውት እኔ ማነው ስሙ አባቴ ደማቀ ደሜ ማሚ በላት ማማ በላት ማማ ዛሬ ተፈውሰሽ ፈየላቱ ንጻ ሆነሽ ሙጭታ ተጃለሽ ማቶቶ አሁን መብላት የምትፈልጊውን ነገር ከባይተን አሶሉ እንደ አሁን ትበያለሽ ከባዲ ጀመታይ ቶቶ መንፈሱ ኪክስ ልጅሽ ላይ ተቀምጦ ራቾና ፎርኮ ያስጨንቅሽ የነበረው ሀውሱኮ ካን አሁን ተባረዋል ከባይሊያኩ ነጻ ሆኝ በኢየሱስ ስም ተፈታች ተነሽ በል አሜን ወደዚህ ነይ አፍሽን ክፈች በላት ሱን ፎቅ አይኪካ ዋጭ በላት ልጅቄ በቃ
ያኩ የለም እስቲ እንደዚህ እንደዚህ በይበጭ የለም በላት የለም ወደዚህ ምክምክ ይወላ ምክምክ ታከ ጋር ሞዋቅ ፈየላ ወደዚህ ወደ ግራ ከኮሎም ከኮሎም ይሄ ቀንታ ሞ ምክምክ ታ ሞዋቅ ይወል ምን አለች የኔ ገንዘብ ማንተነ ኢየሱስ ይያለሽ ናት አሁን ፈውሱ ሆኗል በል ኪን ፈየች ያኩ ከበዴ አሜናቲም አሁን ምን ይስማሻል ነፃ ነሽ በላት እስቲ ከጋጋ መዋቅቷ ኪን ማማጬ ሰሞላ ኢየሱስ ከጋጋ መዋቅቷ ማማጬ ሰሞላ ኢየሱስ ማማ አሜን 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 እግዚአብሔር ፈውሶሻል አሜን አሁን ነካርክ እስቲ ወደዚህ ወደታ ጎንበስ በይ ጠና በይ ወደዚህ ውጪ በፊት ማትቺው ነገር አርግ እስቲ ታጣብታ ከንተ ከጋጋ መዋቅ በፊት ማትቺው ነገር አርግ እስቲ ሆነ ለገን እኮ ጎንበስ እንደ መዋቅ ቀና ሄሽታ ታጣብታ መዋቅ ወልክ ጋጋ እስቲ ሮጥ በሮጥ በይ በያት እስቲ ታይም ኮኮ ከጋጋ ሄጅ እስቲ ወደፊት ሮጥ ሮጥ ተባላም ነው Elenta elenta Kayar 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 ጌታን አመስግኚ እግዚአብሔር አምላክ ይባርክሽ ነፃ ነሽ አሜን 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 የማርታና ተፈውሳለች አሜን አንተ አንተ ወንድሜ አቤት አሁን እኮ እንዴ አንተ እኔን ለማጥቃት ነው እንደመጣው እነማ እኔ ምን አውቃለሁ ብለን ነው እንዴ አሁን ሳይ በጣም ነው የምታሰፍረኝ እ ቀድም እንጭጭ መታከለም ለኔ እ ቀድም ሳይ እችን መታከለም ትንሽ ነኝ አዎ አሁንስ አሁንማ ወፍራም ነኝ ቆይ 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 ስሙ ስሙ ቀድም እቺን መጥፋ ስታይን ትንሽ ነኝ በቃ እንደውም እዝጋ ነው መወርውረው መጥፋ ወረውረው አለ ትነበ አዎ ያልኩ ነው እቺን ነው መጥፋ አዎ አሁንማ በጣም ነው የምታሳፍረው ስሙኝ ሰይጣን የእግዚአብሔርን ሰው አታክ ለማድረግ በሱ አይን ውስጥ እኔን እቺን አሳክሎ አሳየው እቺንማ እዛ ወረውራለሁ አለ ሲያይ ነገሩ አያጭ ፈጣን እንደዚህ ነው ፎቅ ወጋው ዛሬ እልሽ ቀባለሁ እንደገና ነገረኝ ስቀድም ስታይ እንደ ነበር እቺን መታተክ ነው እንደውም ለኔ ቀድም አው ቀድም ከዛ ሰው አሁንማ ወፍራም ናት በጣም ነው መታሳፈ አያጭ ሰይጣን ሰውን የሚሰራው እንደዚህ ነው የሚያደርገው አይን ፊት የሚፈልገውን ነገር ይሰራል እግዚአብሔር አምላክ ግን ለሷ ብሎ መጥቶ እሱንም ነፃ አረገ አሜን ይሄ ልጅ ቀባለው ዛሬ አሜን አባ በኢየሱስ ስም ታላቅ አገልጋይ እንዲሆን አሜን ቀባው በኢየሱስ ስም ቀባውት ሬንጀር አርጎ ምን ብሎ ተዘጋጅቶ በቃ እኔ እቺን ነው የምታክሏል ሲያይችልችን የሚበውነት እኔ እንደዚህ ገጥሞኛ ያቀም እግዚአብሔርን አክብሩ ለጌታ ከፍ ያለ ክብርና ልልታ አምጡ ኢየሱስ የተባረከ ይሁን ጌታ ኢየሱስ ክርስቶስ ፈቶሃል ደስ ይያለ ማሚን ይዘ በሰላም ሂድ አሜን ሆሳና ነው መጣው አዎ ሆሳና ነው መጣው ሆሳና በኢየሱስ ስም እግዚአብሔር ዘመናችሁን ይባርክ ምድራችሁ ይባረክ ተባረኩ በውጭም በአገር ውስጥም ያላችሁ እግዚአብሔር ባርኳችኋል ደስ ይያላችሁ ሂዱ እልልታ ለጌታ አምጡ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።